ሰላም ሰላም ውድ የቻናሌ ተከታታዮች፣ ናትናኤል አግማስ ነኝ። በአዲስ ቪዲዮ ተመልሻለሁ። ይህንንም ቪዲዮ ከወደዳችሁት ላይክ እና ሼር እንድታደርጉ እየጠየቅኩ ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ እና የደወል ምልክቷን በመጫን በየጊዜው የሚለቀቁ የኢንተርቴንመንት እና ሌሎች ጠቃሚ መረጃዎችን ማግኘት ትችላላችሁ። በዛሬ ፕሮግራሜ ስለ ቫዜን ወይም ፔትሮሊየም ጀሊ እጅግ በጣም ጠቃሚ መረጃ ይዤላችሁ መጥቻለሁ። አብራችሁን ቆዩ። በመጀመሪያ ፔትሮሊየም ጄሊ ወይም ቫዝሊን ማለት ምን ማለት ነው? ፔትሮሊየም ጄሊ ወይም ቫዝሊን የኦይል ሪፋይኒንግ ፕሮሰስ ባይ ፕሮዳክት ማለትም የተጣራ ዘይት ተረፈ ምርት ማለት ነው። የዘይት ተረፈ ምርት ብዙ የሚያስገርሙና ያልተጠበቁ የጤና ችግሮችን ሊያመጣ ይችላል። ይህ በተለምዶ ለውበት መጠበቂያ የሚውለው ምርት በመጀመሪያ የተገኘው በአንድ የዘይት ማቀነባበሪያ ፋብሪካ ነው። በዚህ ቅባት ማሸጊያ ላይ ተጽፎ የሚገኘውን ሃይድሮካርበንን እንደ ግብአትነት ተጠቅሟል። ይህ ደግሞ ለጤና ጠንቅ የሆነ ኬሚካል ነው። በዛሬው ፕሮግራሜ ቫዝሊን ወይም ፔትሮሊየም ጀሊን ለምን መጠቀም እንደሌለብን እናወራለን። አብራችን ቆዩ። የመጀመሪያው ወይም አንደኛው ምክንያት ፔትሮሊየም ጀሊ ቆዳችን ላይ የሚገኙ መርዛማ ኬሚካሎችን እንዳይተኑ ወይም ባሉበት መልክ እንዳይወጡ ያግዳል። በዚህ አጋጣሚ ቆዳችን ላይ መርዛማ ኬሚካሎች እንደሚገኙ ስንቶቻችን እናውቃለን? ይህ ቆዳችን ላይ ኢንፌክሽን ያስከትላል። ምን አለፋችሁ ቫዝሊን መቀባት ቆዳችንን በፔስታል ማሰር እንደማለት ነው። ሁለተኛ፣ ቫዝሊን ቆዳችንን ለየስት ኢንፌክሽን ሊያጋልጥ ይችላል። ይህ የሚሆነው ደግሞ ወደ ቆዳችሁ አየርና ውሃ እንዳይገባ በማድረግ ቆዳችን እንዳይተነፍስ ያደርጓል። አየርና ውሃ ደግሞ ቆዳችን ያለውን ወዝ ጠብቆ እንዲቆይ የሚያደርጉ ናቸው። በዚህም ምክንያት ሙቀትና በሙቀት የሚፈጠረውን ጤናማ ያልሆነ እርጥበት በመጠቀም የየስትና የፈንገስ ኢንፌክሽን ቆዳ ላይ ይፈጠራል ማለት ነው። ሶስተኛ ደግሞ ፊታችን ላይ ለብጉር ብለን የምንጠቀም ሰዎች የፊታችን ቆዳ ላይ ሙቀት በመፍጠር ብጉሩ እንዲባባስ ያደርጋል። ይህንንም በትክክል እህቴ ላይ ያየሁት ነገር ስለሆነ ፊታችሁ ላይ ባትጠቀሙ በደንብ ይመከራል ማለት ነው። አራተኛ፣ ይህንን ቅባት ከተቀባችሁ በኋላ ከቆዳችን ለማስለቀቅ አስቸጋሪ ነው። በውሃ የመሟሟት ባህሪም ስለሌለው አጥበን እንኳ በደንብ ከቆዳችን አይጠፋም። ይህ ደግሞ አቧራና ሌሎች ቆሻሾችን በመሳብ ቆዳችን እንዲቆጣ ያደርጋል። አምስት፣ ፔትሮሊየም ጀሊን ተጠቅማችሁ ቆዳችሁን ስትነኩ የለሰለሰ ሊመስላችሁ ይችላል። ነገር ግን የመለስለስ ስሜቱ የፔትሮሊየም ጀሉ ነውና እንዳትሸወዱ። ስድስተኛ እና የመጨረሻው የዚህ የውበት መጠበቂያ ቅባት ላይ የሚገኙ ጎጂ ኬሚካሎችን ለማስወገድ ከፍተኛ የማጣራት ደረጃ ያስፈልጓል። እነዚህ ኬሚካሎች እስካልተወገዱ ድረስ ይህንን ቅባት መጠቀም ለካንሰር ሊያጋልጥ ይችላል። በአብዛኛው ኢትዮጵያ ውስጥ የሚሸጡ የቫዝሊን ምርቶች ደግሞ ካርሲኖጀኒክ ወይም ካንሰር አምጪ ፕሮዳክቶች የተቀላቀሉባቸው ስለሆኑ ባንጠቀም ይመከራል። አመሰግናለሁ። ውድ የቻናሌ ተከታታዮች፣ የዛሬ ፕሮግራም ይህንን ይመስል ነበር። የሰጧችሁ መረጃ በጣም እንደሚጠቅማችሁ እርግጠኛ ነኝ። ቪዲዮ ከተመቻችሁ ላይክ እና ሼር አድርጉ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ አድርጉ። በሌላ ቪዲዮ እመለሳለሁ። ቻው።